ሰላም ሰላም ውድ የኤርሚ ሌርኒንግ ቤተሰቦች ዛሬ እንግዲህ ይዤላችሁ የመጣሁት የኢንተርሚዲት አካውንቲንግ ቱ ቻፕተር ስሪን ኢንቨስትመንት የሚለውን ኮርስ ነው ስለዚህ በዚህ ቶፒክ የምናያቸውን ለርኒንግ ኦብጀክቲቮች እዚህ ጋር ተጠቅሰዋል እነዚህን ሁሉ ነገሮች በቻልነው መጠን ከበር ለማድረግ እንሞክራለን ለዚህ ቻናል አዲስ የሆናቸው ቤተሰቦች ላይክ ሼር ሰብስክራይብ ማድረግ እንዲሁም የደውል ምልክቷን በመጫ አዳዲስ የሚሰሩ ቪዲዮዎች ቶሎ ቶሎ እንዲደርሳችሁ ማድረግ ትችላላችሁ እንጀምር በዚህ ቻፕተር የምናየው ቅድም እንዳልኳችው አካውንቲንግ ፎር ፋይናንሻል አሴት ሜርመንት ቤዞን እናያለን ደብት ኢንቨስትመንት ኢኩዊቲ ኢንቨስትመንት ን ሪፖርቲንግ ት ኢንቨስትመንት ስለዚህ ካን ኢንቨስት ን ዴፕት ኢንቨስትመንት እንችላለን ወይም በኢኩዊቲ ኢንቨስትመንት ኢንቨስት ማድረግ እንችላለን ስለዚህ በእነዚህ ዙሪያ ያሉትን ነገሮች ነው የምናየው ማለት እዚህ ጋር ለምሳሌ በደብት ላይ አሞርታይዜሽን ኮስት ፌር ቫሉ ፌር ቫሉ ኦፕሽን ሆልዲንግ ከ20 ርት በታች ሲኖረን ከ2 እስከ እነዚህን ሁሉ ነገሮች በዚህ ቻፕተር እናያለን ኦኬ እንጀምር አካውንቲንግ ፎር ፋይናንሽል አሴት ጋር ስንመጣ ዊ ሃብ ዲፍረንት ታይፕስ ኦፍ ፋይናንሽል ስንል በነገራችን ላይ ኮንትራክት ነው በሁለት በሶስት ሰዎች በተለያየ መንገድ ብቻ ኮንትራክት ነው ይሄ ኮንትራክት ኢኩዊቲ ኢንቨስትመንት በኢኩዊቲ ኢንቨስትመንት ወይም በኢኩዊቲ ኮንትራክት ኢንቨስት ልናደረግ እንችላለን ወይም ደግሞ በዴፕት ኢንስትሩመንት ኢንቨስት ልናደረግ እንችላል ሶ ኢኩዊቲ ኢንቨስትመንት ስንል የሌላ ድርጅትን አክሲዮን የባለቤትነት ድርሻን በመግዛት ወይዘር ኢትዝ ኦርነሪ ሊሆን ይችላል ፕሪፈራን ሊሆን ይችላል ኦር አዘር ኮመን ሽሪን ፕሪፈራን የምላቸው እነዚህን በመግዛት ሌሎች ድርጅቶች ላይ ኢንቨስት ስናደረግ ኢንቨስትድ አሁን ኢኩዊቲ ኢንቨስትመንት እንላል ወይም ደግሞ ለሌሎች በማበደር ደብት ኢንቨስትመንት ደግሞ በቦንድ ሊሆን ይችላል በሪሲበብል ሰዎች ጋር ኖሮን የምንቀበለው ከሆነ በማበደር ሊሆን ይችላል በነዚህ በተለያዩ በሞርትጌጅ ሊሆን ለሰዎች ገንዘብ በመስጠት ደግሞ እዛ ላይ ኢንተረስት በማሰብ በዚህ መልክ ደግሞ ኢንቨስት ልናደረግ እንችላለን ማለት ነው አይሳብ ወይም ኢንተርናሽናል አካውንቲንግ ስታንዳርድ ቦርድ ሪኳር ካምፓኒስ ክላሲፋይ ፋይናንሽል ኢንቱ ቱ ሜርመንት ካታጎሪስ በአሞርታይዝድ ኮስት ሜር የሚደረጉ እና በፌር ቫሉ ሜር የሚደረጉ ብለን ፋይናንሽል አሴቶችን መክፈል አለብን ነው አሞርታይዝድ ኮስት የምንለው ቦንድ እና ኖት ሪሲቨብ ላይ እንዳየ ነው በፕሬዘንት ቫሉ እና በፊቸር ቫሉ መካከል ያለውን አሞርታይዝ እያደረግን አሞርታይዝ እያደረግን ጀስ ላይክ ዲፕሬሲሽን እንደምንሰራው አሞርታይዝ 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 ከፍ እያደረግን ወይም ዝቅ እያደረግ ነው እስከ ፌስ ቫሉ የምንሄድበት ሂደት ሲሆን ፌር ቫሉ ደግሞ ምንነው በማርኬት ዋጋው በማርኬት ቫሉ ያንን ፋይናንሽል አሴት ሜር የምናደረግበት ነው ማለት ነው ስለዚህ ዚስ አይሳብ ሪኳር ካምፓኒስ ሜር ር ፋይናንሽል አስት ቤዝ ን ቴሪ እኝን ሁለት ክራይቴሪያዎች የሚያሟላ ከሆነ ፋይናንሽል አስቱ ለምሳሌ አሴት ስ ሂል ቢዝነስ ሞል ኦት ንግ ሴት ኦርደር ት ኮንትራክል ካሽፍሎ ምን ማለት ነው ይሄንን አሴት የያዝ ነው ለምሳሌ ለሰዎች አበድረን ሊሆን ይችላል ሬሲ በብል ሰተናቸው ወይም በቦንድ መልክ ገንዘባችንን ሰተናቸው አግሪመንታችን አት ሰም ፖይንት የተወሰነ ኢንተረስት ለማግኘት የተወሰነ ምን ካሽፍሎ ኮንትራል ካሽፍሎ ወደኛ እንዲመጣ የተወሰነን ገንዘብ ወደኛ እንዲመጣ ለማድረግ ልንሸጠው ሳይሆን በኮንትራክቹዋል አግሪመንት ምን ልናደረገው ነው ይሄንን ገንዘባችንን ኮሌክት ለማድረግ የምንይዘው አሴት ከሆነ እና ደግሞ ኮንትራክቹዋል ተርሞ ፋይናንሽል አስቴት ጊቭ ራይዝ ን ስፔሲፊክ ዴት ቱ ካሽ ፍሎ ዳት ር ስሎ ፔመንት ኦፍ ፕሪንሲፓል ኢንተረስት ለምሳሌ በቦንድ ኢንቨስት ካደረግ ወይም ዴብት ኢንቨስት ላይ ኢንቨስት ካደረግን ያ የኛ አሴት የሚከፈለን በምንድን ነው አሞርታይዝ እያደረጉ ሰዎች የተወሰነውን ኢንተረስቱን ኦር ፕሪንሲፓሉን እየቀናነሱ ለረጅም ጊዜ ስሎሊ በሆነ ፔመንት የሚሰጡን ከሆነ ስለዚህ እኝን ሁለቱን ዴፊኒሽን መጀመሪያ ያለውን ኮንትራክቹዋል ካሽፍሎ እና ስሎሊ ፔመንት ኦፍ ፕሪንሲፓል ኢንተረስቱን የሚያሟላ ከሆነ በምንድነው ነው ሜጀር ማድረግ ያለብን ይህንን ፋይናንሻል ስቴት በአሞርታይዝድ ኮስት ነው ማለት በአሞርታይዝድ ኮስት ነው መጀር ማድረግ ለዚህ ነው ኦንሊ ዴብት ኢንቨስትመንት ተሻስ ሪሲበብል ሰዎች ጋር አበደረ ወይም አገልግሎት በዱቤ ሰተን የምንቀበለው ገንዘብ ኮንትራክቹዋል ካሽ ፍሎ ነው በተወሰነ ኢንተርቫል ካሻችንን እንሰበስባለን የሚል ነው ኮንትራታችን ሎን ሰተን ወይም ደግሞ በቦንድ መልክ ኢንቨስት ካደረግን ኢትሚት ክራይቴሪያ ኦፍ ዶስ ቱስ ሶ ሹድ ቢ ሪከርድ ን አሞርታይድ ኮስት ማለት ነገር ግን ሌሎች ዴብት ኢንቨስትመንቶች እና ኢኩዊቲ ግን በምንድነው ሜር በኢኩዊቲ ኢንቨስት የምናደረገው ግን በምንድነው ሜር መደረግ ያለበት በፌር ቫሉ ነው ማለት ለዚህ ነው ኢኩዊቲ ኢንቨስትመንት አር ጀነራሪ ሪከርድ ን ሪፖርት አት ኤፌር ቫሉ ማለት ነው ለዚህ ነው ሰመራይ ስናደርገው ሜርመንቱ ምናልን ዴፕት ኢንቨስትመንት ከሆነ ሁለቱን ክራይቴሪያዎች የሚያሟላ ከሆነ ቅድም ያስቀርምጥ ናቸው ሚት ቢዝነስ ሞዴል ኦር ሂልድ ፎር ኮሌክሽን ያንን አሴት የያዝ ነው ለመሰብሰብ እና ከሱ ካሽፍሎ ኮንትራክል ካሽፍሎ ለማግኘት ወይም ስሎሊ ፔመንት ኦፍ ፕሪንሲፓል ኢንተረስት ፈልገን ከሆነ የያዝ ነው በምንድን ነው ሜር መደረግ ያለበት በአሞርታይዜሽን ኮስት ነገር ግን ይሄንን ሂልድ ፎር ኮሌክሽን የማያሟላ ከሆነ ኖት ሂልድ ፎር ኮሌክሽን ከሆነ ግን ዴብት ኢንቨስትመንትም ሆኖ በምንድ ነው ሜር መደረግ ያለበት በፌር ቫሉ ሜር መደረግ ያለበት ኢኩዊቲ ዲትፎልት ሁለቱን ስለማያሟላ ምክንያቱም አንድ አክሲዮን ስንገዛ ወይም አንድ ፕሪፈራንስ ሼር ስንገዛ በተወሰነ ኢንተርቫል ምን ይባላል ብለን አይደለም ይሄ በተወሰነ ኢንተርቫል ሙሉ ለሙሉ ለመሰብሰብ አደለም ካሽፍሎ ኮንትራክት የምንለው ወይም ደግሞ በተወሰነ ኢንተርቫል ኢንቨስት ያደረግን ኦርደር ሼር ይከፈልን የሚል አይደለም በኢኩዊቲ ሼር ምክንያቱም ባለቤት ነን ወስድናል ኦነርሺፑን ወስድናል ማለት ስለዚህ ኢኩዊቲ ከሆነ ደግሞ ምን ይሆናል ማትረው ነው በፌር ቫሉ ነው ሜር የሚዳ ነገር ግን እናየዋለን ኢኩዊቲ ኢንቨስትመንትን ለብቻ እናየዋለን ከ20 ፐርሰንት በላይ ሲሆን ከ እስከ 50 ሲሆን ከ በላይ ሲሆን የምንጠቀማቸው ኢኩዊቲ ሜትር የምንለዋለን ሌሎች ሜትዶች አሉ ማለት ኦኬ today we are going to focus on debt investment so when you say debt investment the characterized by a contractual payment on a specific date of the principal and interest on the principal amount of outstanding so let's see investment to slay when investment to slay invest in a rec bond is gaza when the receivable is a which i will grow to send this at when the money is interest send the file it in the ዴብት ኢንቨስትመንቶች ላይ ኢንቨስት አደረግ በዚህ ጊዜ ምን አስበን ነው ስፔሲፊክ በሆነ ዴት ለአምስት ዓመት ሊሆን ይችላል ለአራት ዓመት ሊሆን ይችላል ያበደርነው ገንዘብ ከነወለዱ እንዲሰጠን ጠብቀን ነው ማለት ነው ዴብት ኢንቨስትመንት ላይ ኢንቨስት የምናደረገው ስለዚህ በዚህ ጊዜ ይህ ዴብት ኢንቨስትመንት በአሞርታይዝድ ሜር ሊደረግ ይችላል በፌር ቫሉ ሜር ሊደረግ ይችላል ቅድም እንዳየ ነው በአሞርታይዝድ ሜር የሚደረገው ቅድም ያስቀምጥ ናቸው ሁለቱም ክራይቴሪያዎች ሲያሟላ ነው በፌር ቫሉ ሜር የሚደረገው ደግሞ ዴብት ኢንቨስትመንት ሆኖ ሁለቱም ክራይቴሪያዎች የማያሟላ ከሆነ በፌር ቫሊዩ ሜር እናደርገዋለን ማለት ለምሳሌ ዲስ ሮቢንሰን ካምፓኒ ፐርዝ 0 ር ኤቨርማስተርስ ኮርፖሬሽን ን ጃንዋሪ 1 2015 አ ዲስካውንት ነው የሚለው አት ዲስካውንት የገዛው በስንት በ9278 ለምንድን ነው በዲስካውንት የገዛው ምክንያቱም በወንድ ላይ እንዳየ ነው ስቴት ሬቱ ስምንት ሆነው ማርኬት ሬቱ ስንት ነው አስር ርሰንት ነው ስለዚህ ኢፍ ስቴት ሬት ሌዛን ለማርኬት ሬት ምንድ ያ ቦንድ የተሸጠው በዲስካውንት ነው ማለት ዜን ኢንተረስት ፔብል በአመት ሁለት ጊዜ ነው ኢንተረስት ካልኩሌት የሚደረገው ጁላይ ዋን እና ጃንዋሪ ዋን ስለዚህ ሮቢንሰን ሪከርድ ኢንቨስትመንት አስፎሉ ይህንን ትራንዛክሽን ቦንዱን የገዛው ሰው ቢመዘግበው እንዳትረሱ በቻፕተርቱ ቱ ላይ ቦንዱን የሸጠው ሰው ወይም የተበደረው ድርጅት ቢመዘግበው ነው አሁን ደግሞ በወንዱን የገዛው ሰው ወይም ደግሞ ዴቪት ኢንቨስትመንት ላይ ኢንቨስት ያደረገው አካል ቢመዘግበው ብለን ነው እያየን ያለ ነው ማለት ነው ስለዚህ በዲስካውንት ስለሆነ የገዛ ነው ያው እንዴት እንዳመጣን ታስታውሳላችሁ ብዬ አስባለሁ በወንድ ስንሰራ ፕሬዘንት ቫሉ ነው የምንሰራ ፕሬዘንት ቫሉ የመቶ ሺን ፕሬዘንት ፊቸር ቫሉ ዲቫይድድ ባይ ዋን ፕላስ ላይ ዘ ፓወር ኦፍ ኤን አድርገን ማለት ነገር ግን ይቅርታ ነገር ግን እንዳትረሱ ኤት ፐርሰንት ለሁለት ማካፈል አለብን ቴን ፐርሰንት ለሁለት ማካፈል አለብን ምክንያቱም በአመት ሁለት ጊዜ ስሮ ኢንተረስት የሚሰራው ስለዚህ ልክ ይህ ድርጅት በቦንድ ኢንቨስት ሲያደረግ በዚህ ልክ ይመዘግበዋል ማለት ከኤቨርማስተር ኮርፖሬሽን ቦንድ ስንገዛ እኛ በዴብት ኢንቨስት ላይ ምንት ላይ ኢንቨስት ስላደረግን 9278 ዴቢት እናደረጋለን ያወጣነውን የከፈለውን ካሽ 9278 ክሬዲት እናደረጋለን ማለት እንዳትረሱ በወንድ በሚሸጠው አካል ብንሆን ኖሮ ባለፈው እንዳየነው ቢሆን ሪቨርስ ያደርጋል ካሽ ዴቢት ያደርግና በወንድ ፔብል ክሬዲት ያደርግ ነበር ማለት ነው ኦኬ በኤፌክቲቭ ኢንተረስት ሜትር ይህንን ጥያቄ ሰርተን ነበር አሁንም እንዳትረሱ ምንድን ነው ኢንተረስቱን ይሄ አራት ሺ እንዴ ያገኘ ነው አራት ያገኘ ነው ለምንድን ነው በአመት ሁለት የስለሆነ ኢንተረስት የሚሰራው ስምንት ፐርሰንት ለሁለስ ስናካፍለው አራት ፐርሰንት አራት ፐርሰንትን በፌስ ቫሉ ስናባዛው ስናባዘው ስንትሆነ አራት ሆነ ስለዚህ በየአመቱ ሳይሆን በአመት ሁለት ጊዜ ጃንዋሪ ዋን እና ጁላይ ዋን የምንቀበለው አሁንኛ ኢንቨስተር ስለሆነ በቦንድ ኢንቨስት ስላደረግን በየስድስት ወር የምንቀበለው የካሽ መጠን ስንት ነው አራት አራት ሺ ነው ማለት ነው ዜን በዚህ ስድስት ወር ውስጥ የምናገኘው ኢንተረስት ሪቬኑ ደግሞ እንዴት ነው ካልኩሌት ያደረግ ነው አራት ሺ ስድስት መቶ አስራ አራት ይመጣለን ሄሪንግ ቫሉ ኦፍ ቦንዱን በምኑ በማባዛት ነው በማርኬት የሉ በዚህ በማባዛት ማለት ነው 92278ን በ10 ፐርሰንት አባዝተን ዜን ዋን ር ሲክስ ል እናደርጋለን ምክንያቱም በአመት ሁለት ጊዜ ስለሆነ የሚሰላው ማለት ወይም ደግሞ እቺን ራሷን አስርን በሁለት በማካፈል አምስት ፐርሰንት ይሆናል አምስት ፐርሰንትን በዘጠና የሁለቱ ልዩነት ስድስት ይሆናል ዜን አሞርታይዝድ እያደረግ ነው ነው ማለት ፐርሲንግ ወይም ኢንቨስንግ ኦ ንድ ንግ ት ቦንድ ስለዚህ በ92 ኢንቨስት ያደረግ ነው ይርታይድ አርታይድ እየሆነ በዲስካውንት ስለገዛ ነው አሞርታይድ እያደረገ እየት መድረስ አለበት ፌ ንድ ላይ መድረስ ስላለበት ለአምስት ዓመት ቢቆይም በአመት ሁለት የስለሆነ ኢንተረስት የሚሰላው አስር ጊዜ ኢንተረስት ክፍያ እናገኛለን ማለት ነው ይህንን የኢንተረስት ለምሳሌ የ ን የመጀመሪያው ስድስት ወር ወይም ጁላይ አንድ የተሰላውን ኢንተረስት ስንቀበል ካሽ ተቀብለናል አ00 ዜን ዴፕት ኢንቨስትመንት አሞርታይዝ ስላደረግነው ነው አሞርታይዝ ስለሆነ መቶ ሺህ መድረስ ስላለበት ዴብት ኢንቨስትመንታችን እየጨመረ ነው የሚሆነ በዲስካውንት ስለገዛ ነው ወደ መቶ ሺህ ማደግ ስላለበት ዜን ኢንተረስት ሪቬኑ ስንትሆነ ማለት ነው አ 6 ት 6 14 ይሆናል ነው ይሄ ስንቀበለው ነው ኦኬ የ2015 ደግሞ እንደገና የስድስት ወር ይቀረናል ከጁላይ ጀምረን እስከ ዲሴምበር ያለው ማለት ነው እሱን ደግሞ አክሩድ ብናደረገው አልተቀበልነውም ነገር ግን ወደፊት እንቀበለዋለን ብንል ኢንተረስት ሪሲቨብል አራት ሽን አንድ ዴብት ኢንቨስትመንት 645ቱ ዜን ኢንተረስት ኤክስፔንሱ ስንት ይሆናል ኢንተረስት ሪቬኑችን ስንት ይሆናል አ645 ሆል እንዳትረሱ እኛ በኢንቨስተር ሳይድ ሆን ጥያቄ መዘገብ ነው በቦሮበር ሳይድ ደግሞ ብንሆን ይቀየር ነበር ባለፈው ቦንድ ላይ እንዳየን ይሆን ነበር ማለት ኦኬ ስለዚህ የ2015 የመጨረሻው ፋይናንሽል ስቴትመንት ኦፍ ፋይናንሽል ፖዚሽን ባላንስ ሲት ላይ አሁን እዚህ ጋር የመዘገብ ነው ቢመዘገብ እንዴት ነው ሪፖርት የምናደረገው ስለዚህ ዴፕት ኢንቨስትመንታችን ሎንግ ተርም ኢንቨስትመንት አሴት ሴክሽን ላይ ስንት ነው የሚሆነው 93537 ይሄን ቁጥር ኬት ነው ያገኘ ነው ይህን ቁጥር ያገኘ ነው ይኸው እዚህ ጋር ነው ኤፌክቲቭ ኢንተረስት ሚትር ስንሰራው 16 ቢግኒንግ ወይም የ2015 ኢንዲንግ ካሪንግ ቫ ኦፍ ዘ ቦንዱ ስንት ነው 93537 ነው ስለዚህ ልክ ዲሴምበር 31ስ 2015 ላይ የዴብት ኢንቨስትመንታችን ካሪንግ ቫ ፋይናንሻል ስቴትመንት ላይ መቀበጥ ያለበት በ93537 ነው ዜን ዲሴምበር 31ስ 2015 ደግሞ ያልተቀበል ነው አክሩድ ያደረገው 400 ብር ምን አለ ኢንተረስት ሪሲበብላል እሱም ከረንት አሴት ላይ ምን እናረጋለን በ400 ክሬዲት እናረጋለን ነገር ግን በዚህ ከጃንዋሪ 1 2015 እስከ ዲሴምበር 31 2015 ድረስ ያገኘነው ኢንተረስት ሁለት ጊዜ የተሰላ ነው የመጀመሪያው ስድስት ወር እና ሁለተኛው ስድስት ወር ስለዚህ እነሱን ደግሞ ስንደምራቸው ሁለት ኢንተረስት ሪቬኑ አግኝተናል 9259 ይሆናል ማለት ፋይናንሽል ስቴትመንት ላይ ያለው ኢፌክት ይሄንን ይመስላል ኦኬ ለምሳሌ አሱም ሮቢንሰን ካምፓኒ ሴል ኤቲዝ ኢንቨስትመንት ን ኖቨምበር 2017 አ ር ፕላ አክሩድ ኢንተረስት ሬት ይላል ስለዚህ ልክ 2017 ኖቬምበር ላይ ቦንዳችንን ብንሸጠው ከዚህ በኋላ ብለን ብንሸጠው የሸጥ ነው ግን የፌስ እና ደግሞ አክሩድ ኢንተረስቱንም ካልኩሌት ምክንያቱም አክሩድ ኢንተረስት ያለው ለምንድን ነው ኢንተረስት በአመት ሁለት የሚሰራው ጃንዋሪ ዋን እና ጁላይ ዋን ስለዚህ ኖቬምበር ዋን ስንል ኖቬምበር ዋን ስንል ከጃንዋሪ ጀምረ ኖቬምበር እስከምንደርስ ድረስ ኖቬምበር እስከምንደርስ ድረስ አራት ወራት አሉ የነዛን የአራቱንም ያልተቀበለውን ኢንተረስት አክሩድ በማድረግ ነው የምንሰራው ማለት ነው ስለዚህ ዴፕት ኢንቨስትመንት ስንታለ ሌፍት ኢንቨስትመንታችን አምስት 22 ይሆናል ኢንተረስት ሪቬኑ አምስት 22 ለምንድ ይሄ የሆነው ይሄ የስድስት ወሮ እዚ ጋር የምናየው ኢንተረስት አሞርታይዝ የሆነው ኢንተረስት አማውንት ሰባት መቶ ሰማኒያ ሶስቱ የስንት ወር ነው የስድስት ወር ነው ነገር ግን እኛ አሁን የአራት ወር ነው የምንፈልግ ለምሳሌ ጃንዋሪ ፌብሪ ማርች አፕሪል ሜይ ጁን ጁላይ ኦገስት ሴፕት እንዲያለን ነው የምንሄደው ስለዚህ ኖቬምበር ከጁላይ ለምሳሌ ከጁላይ ጀምረ ጁላይ አለ ጁን ኦገስት ሴፕቴምበር ኦክቶበር ኖቨምበር ዲሴምበር እያለ ነው የምንሄደው ስለዚህ ልክ ከጃንዋሪ ተነስተን ኖቬምበር እስከምንደርስ ድረስ አራት ወራት አሉ አራት ወ ጃንዋሪ ፌብሪ ማርች አፕሪል ሜይ ጁን ጁላይ ኖቬምበር ማለት ჯანმარი ეე ჯუნი ჯუნ აა ჯანმარი ફોნე მოცაპი მი იული აგვესტ სექტემბერ ოქტომბერ ნოემბერ აა აკომანო აიყვე ნენტკანის კო კანის კო თასაც

እዚህ ጋ የ 2 ከ2017 ወደ 18 በምንሄድበት ጊዜ ስንት ነው የስድስት ወር ኢንተረስት ካልኩሌት ያደረግ ነው አሞርታይዝ አማውንቷ ስንት ነች ሰ 783 ነው ስለዚህ ከዚህ ከ783 ውስጥ የአራት ወሯ ምን መሆን አለባት አክሩር ኢንተረስቷ ካልኩሌት መደረግ አለባት ለምንድ ነው የአራት ወሩ ካልኩሌት የምናደረገው ምክንያቱም ይሄንን ዴብት ኢንቨስትመንት እየሸጥን ያለ ነው ኖቬምበር 1 2017 ነው ስለዚህ ኖቬምበር 1 ሰባት ሸጥን ማለት ከጁላይ ጀምረን ካለፈው ጁላይ ጀምረን ጁላይ ጁን አውገስት ሴፕቴምበር አራት ወር አለ ማለት ኖቬምበር እስከምንልበት ድረስ ጁላይ ጁን ኦገስት ሴፕቴምበር አለ ስለዚህ የአራት ወር ኢንተረስቱን ምን ማድረግ አለብን አክሮድ ካደረግን በኋላ ነው የምንሸጠው ስለዚህ ያቺን የአራት ወር ካልኩሌት አድርገን ዴፕት ኢንቨስትመንት ቫሉ ላይ ጨመር ነው ስለዚህ 783 ውስጥ ይሄ የስድስት ወር ከሆነ ወደ አራት ወር ለመቀየር ኦቨር ሲክስ አደረግን አምስት ሀያ ሆነ ማለት ነው ኦኬ ኔክስት ምንድን የተባል ነው አሁን ይሄንን ኢንቨስትመንት ሸጡታል በዘጠና ዘጠኝ ነጥብ ነው ስለዚህ ፌስ ቦንድ ስለሆነ መቶ ሲባዛ በ ዘጠኝ ነጥብ ስንት ይሆናል ማለት ነው የተሸጠበት ዋጋ ይሄ ኢንቨስትመንታችን የሸጥንበት ዋጋ ዘጠና ዘጠኝ ሺ ይሆናል ማለት ነው ዜን ልክ ጁላይ የመጨረሻው ኢንተረስት ካልኩሌት ከመሆኑ በፊት የመጨረሻው ኢንተረስት ካልኩሌት ከመሆኑ በፊት እዚ ጋር የምናየው ማለት ነው የመጨረሻው ችኛ ካልኩሌት ከመደረገዋ በፊት የቦንዱ ወይም የዴብት ኢንቨስትመንቱ ኬሪንግ ስንት ቫሉስ እንትነበር 9 67 9570 ዜን እዚህ ጋ ደግሞ ምን አግኝተናል ይሄ ኢንተረስት ካልኩት ሲደረግ 783ቱ እስከሚሸጥ ኖቬምበር አንድ እስከሚሆኑ ድረስ የአራት ወር ኢንተረስት ያልተከፈለ ኢንተረስት አለው ብለናል ያቺን ካልኩሌት አድርገን አምጠተናል ስንት 522 ስለዚህ ሁለቱን ስንደምራቸው ስንት ይሆናል አጠቃላይ የዴብት ኢንቨስትመንታችን የቦንዳችን ቫሉ ስንት ይሆናል ሪንግ ቫሉ 96193 ይሆናል ማለት ነው ስለዚህ የሸጥ ነው ግን በስንት ነው በ ነው ለምን 99.75% ስለተባለም ማለት ስለዚህ 73 የሚያወጣውን በ99,750 ስንሸጠው ጌን አግኝተናል ማለት ነው ሰባት ጌን ፍሮም ሴሊንግ ኦፍ አር ኢንቨስትመንት ማለት ነው ምን እናደረጋለን ካሽ ይሄ እንዴት እንደመጣ አሳያቸዋል ነገር ግን ኢንተረስት ሬት ኢንተረስት ሪቪኑን የአራት ሯን ካልኩሌት እናደረጋለን ቅድም በሰራንበት መንገድ ከአራት ሺህ ውስጥ እዚ ጋር ካየ ነው ከዚችኛ ከአራት ሺህ ውስጥ ደግሞ ለእኛ ኢንተረስት ሪቪኑ ብለን ሪኮግናይዝ የምናረጋት የአራት ወሩን ስለሆነ አራት ሺ ሲባዛ ፎርቨር ሲክስ እናደረጋለን ማለት ፎር ኦቨር ሲክስ እናደረግ ስድስት ሺ ሁለት ሰባ ስድስት ይሆናል ዴፕት ኢንቨስትመንት ኬሪንግ ቫሉ ስንት ነው የዴፕት ኢንቨስትመንት ዘጠና ስድስት ሺ አንድ መቶ ዘጠና ሶስት ነው ዜን ጌኑ ስንት ነው 55ሰባት ነው ስለዚህ ሁሉንም ስንደምራቸው ይሄንን የኢንተረስት ሪቬኑን የዴፕት ኢንቨስትመንቱን ን የጌኒንግ ኦን ሎስ ኦፍ ኢንቨስትመንቱን ስንደምረው አጠቃላይ የምንቀበለውን የካሽ መጠን ይነግረናል ማለት ነው 12417 ካሽ ሪሲቭድ እናደረጋለን ይሄን ዴፕት ኢንቨስትመንት በመሸጣችን ማለት ነው Okay so debt investment it, it have an option to be recorded on a fair value right? the fair value yememmezgeb optional so debt investment at fair value follow the same accounting interest as the debt investment which is held for collection during the reporting period the by reporting period fair value ተመሳሳይ ነገር አለው ነገር ግን በፌር ቫሉ ሜር የምናረግ ከሆነ አደ ኢንድ ፍ ፒሪድ በአሞርታይዜሽን ኮስቱ እና በአሞርታይዜሽን ሪንግ ቫሉ እና በፌሪ ቫሉ መካከል ያለውን ምን መስራት አለብን አጀስትመንት መስራት አለብን ይሄ ማለት ነው ፌር ቫሉ ኦፕሽን ምንለው በአሞርታይዝ ያደረግ እንመጣለን ነገር ግን ፌር ቫሉ የምንጠቀም ከሆነ አሞርታይዘን ከፌር ቫሉ ጋር በማነፃፀር ጌን ነው ሎስ ነው አንሪላይዝ ሆልዲንግ ወይ ኦር አንሪላይዝ ሆልዲንግ ሎስ ብለን ሪፖርት እናደረጋለን ኔቲንካም ላይ ማለት ነው ስለዚህ በፌር ቫሉም ብንመዘግበው ተመሳሳይ አካውንቲንግ ኢንትሪ ነው ጆርናል ኢንትሪ አመዘጋገባችን ነገር ግን ፌር ቫሉም የምንጠቀም ከሆነ አት ኤንድ ኦፍ ፔሪድ ኦልዌይስ ሹድ ቢ ሜክ አጀስትመንት ብትዊን አሞርታይዝ ኬሪንግ ቫሉ ፌር ቫሉ ማለት ነው አሱም የቅድሙን ኤግዛምፕል እኒድ ሩቢንሰን ካምፓኒስ ፐርዝ የመ00 ብር ቦንድን የገዛ ነው ወይም ዴፕት ኢንቨስትመንት ላይ ኢንቨስት የገዛ ነው ኤቨር ማስተር ኮርፖሬሽን 2015 ነው ቅድም ያየ በዲስካውንትን የገዛ ነው በ 9 ሁለት ሁለት ስምንት ብር ወደ ፕሬዘንት ቫሉ ስናመጣው ኢንተረስቱ በአመቱ ሁለት የሚሰላው ይሄንን ምን አድርግ ነው ዘጆ እና ኢንትሪያችን የሚሆነው ቅድም ያየነው ነው ስንገዛው በዚህ ልክ ነው ዴፕት ኢንቨስትመንት ካሽ የመጀመሪያው ስድስት ወር ኢንተረስት ካልኩሌት ስንቀበል ያልተቀበለውን ኢንቨስትመንት አክሮድ ስናደርግ ወደፊት እንቀበለው አለም ለ ሪከርድ ስናደረግ በዚህ መልክ እንመዘግበዋል ኢፌክቲቭ ኢንተረስት ሬት ቅድም የሰራ ነው ይሄን ን ዋናው ጥያቄ የተሰጠን እዚ ጋ ነው ፌር አፕሮ ሮቢንሰን ዲተርማ ት ዲ ቱ ኢንተረስት ሬትል የማርኬት ኢንተረስት ሬቱ በመቀነሱ ምክንያት ፌ ፕት ንቨስትንት ንሪ 95 ማለት ነ 215 መጨረሻ ላይ ኢንተረስት ሬቱ በመቀነሱ ምክንያት የብቱ ማርኬት ወደ ወደ 95 ሻደገ ማ ስለዚህ ምን ማለት ነው ዲሴምበር 31 2015 ላይ ካሪንግ ቫሉ ያክል ነበር ብለን እንሄዳለን የ2015 ዲሴምበር ለምሳሌ 2016 ቢጊኒንግ ማለት የ2015 ኢንዲንግ ስለሆነ ይሄን ቁጥር መውሰድ እንችላለን 93537 ይሄ የ2016 የመጀመሪያ ወር የጃንዋሪ ቢጊኒንግ ነው ነገር ግን የ2016 ቢግኒንግ ማለት የ2015 ኢንዲንግ ስለሆነ እሱን እንወስዳል 93537 93537አሞርታይድ ኮስት ት ዲሴምበር አሁን ያለው ኬሪንግ ቫ ደግሞ ፌር ቫ ስንት ነው 95000 ስለዚ አሁን ካን ኮምፔሪንግ ኮስት &ን ፌር ቫ ማለት በኮስቱና በፌር ቫሉ መካከል ስናነጻጽር ትክክለኛ ሆነ ያለው ፌር ማርኬት ዘጠና ቫሉ 95 ነው እኛ ግን ኬሪንግ ቫሉ ለን ያዘብ ነው 93537 ስለሆነ ጌን አግኝተናል ማለት ነው ሺህ 1463 ጌን አግኝተናል ይሄንን ስንመዘግብን እናደረጋለን ፌር ቫሉ አጀስትመንት አንሪላይድ ን ብለንአንሪላይድ ን ር ሎስ የምንለው ይሄ ጌን ሲሆን ነው ክሬዲት ላይ የምንመዘግበው ሎስ ቢሆን ደግሞ ዴቢት ላይ እንመዘግበዋለን ማለት ነው ስለዚህ በዚህ መልክ ፌር ቫሉ አጅስትመንት እንሰራለን ማለት ነው ልክ በዚሁ ዓመት በዚ ፌር ቫሉ በሰራንበት ዓመት ዲሴምበር ሰርቲፋይድስ ፋይናንሻል ስቴትመንታችንን ብናየው ምን ይሆናል ዴፕት ኢንቨስትመንት በፌር ቫሉ አሁን ባገኘ ነው በኬሪንግ ቫሉ ሲሆን በፌር ቫሉ ነው ዴፕት ኢንቨስትመንቱ ፋይናንሻል ስቴትመንት ላይ መገለጽ ያለበት ስለዚህ ፌር ቫሉ 95 ስለሚል 95 ሻል ዜን ኢንተረስት ሪሲቭ አክሩል ያደረግነው የስድስት ወር ኢንተረስት ያልተቀበል ነው ስላለ አራት ሺ እናደረጋለን ዜን ኢንካም ስቴትመንት ላይ ደግሞ የሁለት ወር የሁለት ጊዜ የመጀመሪያው ስድስት ወር ሁለተኛው ስድስት ወር የተቀበል ነው ኢንተረስት ስላለ ወይም ኢንተረስት ሪቬኑ ኮንሲደር የምናደረገው ስላለ 9159 እንላለን ዜን በፌር ቫሉ አጀስትመንት ምክንያት ምን አግኝተናል ጌን አግኝተናል ያቺ ጌንም ምን ላይ ነው ሪፖርት መደረግ ያለባት ኢንካም ስቴትመንት ላይ ነው ሪፖርት መደረግ ያለባት 1463 ብለን ማለት 1463 ኦኬ እንዲህ ቢሆንስ ደግሞ ልክ ደግሞ በ2016 ዲሴምበር ሰርቲፈርስ ደግሞ አሁንም ፌርቫሉ ይሰራል ፌርቫሉ ስንሰራ ስንት ሆነ ስንትሆነ 94 ሆነ አሁን ደግሞ ካሰብ ነው በጣም ቀንሷል ማለት ነው ስለዚህ አሁንም ምንድነው የምናደርገው የዲሴምበር ሰርቲፈርስ የ2016 አሞርታይድ ኮስቱ ቅድም በሰራ ነው በቴብሉ መሰረት የዲሴምበር ሰርቲፈርስ ስድስት አሞርታይድ ኮስቱ ስንት ነው ዜን ፌርቫሉ ስንት ነው ዜን አንሪላይድ ጌን ንድ ሎሱ ነው ዲተርማይን የምናደረገው ማለት ስለዚህ እዚህ ጋ የምናያት 94965 ኬት ነው የምናገኘት ቅድም ከሰራ ነው ከዚህ ቴብል ላይ ነው ይው እዚህ ጋር እንደምታየት የ2016 ኢንዲንግ ማለት የ2017 ቢጊኒንግ ነው ስለዚ 2017 ቢኒንግ ጃንዋሪ ዋን የመጀመሪያ ወር 2017 94925 ይል 94925 የ2017 ኢንዲንግ ለ2016 የ2017 ቢኒንግ የ2016 ኢንዲንግ ስለሆነ ማለት ዜን ምን እናደረጋለን ከፌር ቫሉ ጋር እናነጻጽረዋለን ስለዚህ አሞርታይድ ኮስቱ 94925 ሆኖ ፌር ቫሉ ግን 90 ስለዚህ ሎስ አጋጥሞናል ማለት 925 ሎስ አጋጥሞናል ዜን ለስ ፕሪቪስ ፔሪድ ፌር ቫሉ አጀስትመንት ከዚህ በፊት የነበረ ፌር ቫሉ አጀስትመንት ደግሞ 1 1463 ነበረ እንዳትረሷም በፊት በፌር ቫሉ አጀስትመንት መሰረተ ስንት ነበርን 63 የሚሆን እንደ ጌን የቆጠር ነው ነበር አሁን ደግሞ ይሄ ተመሳሳይ አሴት በአመቱ ደግሞ ሎስ ስንት ሆነብናል 925 ሆኖብናል ስለዚህ ከ1463 ወደ ኔጌቲቭ 925 ስንሄድ ርቀቱ ምን ያክል ነው ነው ያክል ነው ለዛ ነው ደምረን ያስቀምጠው የሁለቱን ድምር ኔጌቲቭ ውስጥ ገብቶ 2388 ያለ ምክንያቱም የዚህ አስቴት ቫሉ የቀነሰው ከፖዚቲቭ 1463 ተነስቶ ኔጌቲቭ 925 እስከሚደርስ ድረስ ምን ያክል ቫሉ ቀንሷል ማለት ነው 2388 የሚሆን ያክል ቀንሷል መጀመሪያ ፖዚቲቭን 1465 ይቀንሳል ዜን እንደገና ደግሞ 925 ወደ ኔጌቲቭ ይገባብናል አጠቃላይ በፌር ቫሉ አጀስትመንት ምክንያት ያጋጠመን የሎስ 2016 ላይ ሎስ ስናይ ስንት ይሆናል ማለት ነው 2388 ይሆናል ማለት ነው ስለዚህ የፕሪቪየስ ሩንም ኮንሲደር ማድረግ አለብን። ቀጣይ 2017 ቢሆንም ደግሞ እቺ ኔጌቲቭ 2388 ይዘን ነው ኮንሲደር የምናደረግ ስለዚህ አንሪላይዝ ሆልዲንግ ሎስ ሎስ ስለሆነ ነው ምን ላይ የጻፍ ነው ዴቪት ላይ የጻፍ ነው ፌርቫሪ አጀስትመንታችን ስንትሆነ 2388 ማለት 38 ስለዚህ በ2016 ደግሞ ዲሴምበር ላይ የፋይናንሽል ስቴትመንት ላይ ደግሞ አሁንም የዚህ ዴፕት ኢንቨስትመንት ፌር ቫልዩ ነው ያልተቀበልነው የስድስት ወር ሬሲቨብል ኢንተረስት አለን የ2016 ሁለት ጊዜ ኢንተረስት ካልኮየታአርገናል አጠቃላይ ኢንተረስት ሪቬኖችን 9388 ነው አንሪያላይድ ሎሳችን ደግሞ ስንት ነው በ2016 2388 ይሆናል ማለት ኦኬ ለምሳሌ ስ ይሄንን ከፌር ቫሉ ጋር ተያይዘን ማለት ዋን ኮርፖሬሽን ሃስ ቱ ደፕት ኢንቨስትመንት ነው ይህ ተቋም ደግሞ ሁለት አይነት ዴፕት ኢንቨስትመንቶች አሉ ዋትሰን ኮርፖሬሽን እና አኒኮም ኮርፖሬሽን ከሁለቱ ሁለት አይነት ቦንዶች አሉት። ስለዚህ የመጀመሪያው አሞርታይድ ኮስቱ ስንት ነው 2015 ዲሴምበር ፈርስት ላይ ከፌር ቫሉ አጅስት እያደረግን አጅስት እያደረግን መተን አሞርታይዝ ኮስቱ ስንት ነው 3 93537 ነው የሁለተኛው ቦንድ ደግሞ አሞርታይዝድ ቫዩ ስንት ነው 200 ነው የፌር ቫሉ ደግሞ የመጀመሪያው ዋትሰን የገዛ ነው ቦንድ ደግሞ ፌር ማርኬት ቫሉ 13600 ነው የሁለተኛው ደግሞ 18400 ነው ስለዚህ ጌን ነው ሎስ ነው የሚደውን ሁለቱን እናነጻጽራል ፌር ስለበለጠ ይሄ ጌን ነው 10 63 ጌን አሁን አጀስትመንትጽኦፍ በደብት ኢንቨስትመንት ሁለተኛው ቦንድ ግን ምንድን ነው ሎስ ነው ምክንያቱም አሞርታጅድ ኮስት ሁ መቶ ቶ ሆኖ እያለ ፌር ቫ ኢንቨስትመንታችን ግን 84ቶ ስለሆነ 19ጠ ማለት ነው ሎስ ነው ስለዚህ የሁለቱ ልዩነት ስንሰራው የሎስ መጠናችን ስለሚበልጥ አጠቃላይ ከሁለቱ ፖርትፎሊዮች ከሁለቱ ኢንቨስትመንታችን ያጋጠመን ፌር ቫ አጀስትመንት ሎሳችን ይሆናል? 9537 ነው ዜን ከዚህ በፊት የሰራ ነው ፌርቫሉ አጀስትመንት የለም ብለን ብናስብ ዜሮ ጌንም ሎስን ብለን የመዘገብ ነው ከሌለ ዜሮ ይሆናል ማለት አጠቃላይ በዚህ በፌርቫሉ አጀስትመንት የገጠመ ሎስ ምን ያክል ነው ማለት ነው 9537 ይሄ ጋር ፌርቫሉ አጀስትመንት ክሬዲት ነው ማለት ሎስ ነው ማለት ነው ፌርቫሉ አጀስትመንት ዴቢት ነው ማለት ጌን ነው ማለት ነው ኦኬ ነገር ግን ዋንግ ሜክ አጀስትመንት ኢንትሪ አሁን ዲሴምበር ሰርቲ ፈርስት ይሄንን በዚህ መልክ ምን አደረግን ጆና ኢንትሪ መዘገብን ማለት ነው አንሪያላይዝ ሆልዲንግ ኬን ሎስ ሲሆነው ዴቪትን መዘገበ ብያቸዋለሁ ፌር አጀስትመንቱ ክሬዲት የሚሆነው ያው ሎስ ሲሆነው ክሬዲት አደረገ ኦኬ ነገር ግን ዋን ኮርፖሬሽን ሶልድ ዋትሰን ቦንድ ይላል የመጀመሪያውን ከሁለቱ የመጀመሪያውን የዋትሰን ቦንድ ሸጠው በስንት ሸጠው 2016 ጁላይ ዋን ላይ በዘጠናሺህ ብር ሸጠ በዘጠናሺህ ብር ልክ ሲሸጥ ደግሞ አሞርታይድ ኮስቱ ስንት ነበር በዘጠናሺህ ብር ሲሸጥ ቦንዱ አሞርታይድ ኮስቱ ስንት ነበር ዘጠናአራት ሺ ሁለት መቶ አስራ አራት ነበር ስለዚህ አሞርታይድ ኮስቱ ዘጠናአራት ሺ ሁለት መቶ አስራ አራት ሆኖ ሴሊንግ ፕራይሱ ግን ስንት ነው ሴሊንግ ፕራይሱ ግን ዘጠና ሺ ነው ስለዚህ ሎስ ኦን ሴል ኦፍ ቦንድ ይሄንን ቦንድ በመሸጣችን ያጋጠመ ሎስ ያክል ነው ማለት ነው አራት ሺ ሁለት መቶ አስራ አራት ነው ምክንያቱም 940214 ያወጣል ብለን ሪንግ ቦንድ ንየያዝነውን በ9 ብርስላይሸጥ ነውማ ስንመዘግብ ካሽ የሸጥንበት ስንት ነው 9 ነው ሎስ 216 ነው ዋሰን ለኢንቨስት ያደረግ ነው ብት ኢንቨስትመንችን ሪንግ 424 ክሬዲት እናጋለን ማለት ኔክስት አብ ኢንዶፍ ዲሴምበር 2014 ደግሞ አሁን አንደኛው ቦንድ ምን ከዋትሰን የገዛ ነው ቦንድ ምን ተብሏል? ተሽጧል ስለዚህ የቀረው አንዱ ቦንድ ብቻ ነው ስለዚህ ሁለ ል 2016 ዲሴምበር ሰርቲፈርስት ላይ ፌር ቫሉ አጀስትመንት ስንሰራ ደግሞ አሁን የ2016 ዲሴምበር ሰርቲፈርስት አሞርታይዝድ ኮስት ኦፍ ከዚህ ካርፓን የገዛ ነው ስንት ነው ኮስቱ 200 ነው ፌር ቫሉ ስንት ነው 195 ነው ስለዚህ ስላይት በፊት ከነበረው ፌር ቫሉ ከፍ ብሎናል በፊት 18400 ነበር አሁን ግን ፌር ቫሉ ምን ብሎናል ከፍ ብሎ ነ ስለዚህ አሁንም ሎስ ነው ስንት አምስት ሺ ሎስ ነው ምክንያቱም አሞርታይዝድ ኮስት ሁለት መቶ ሺ ነው ፌር ስንት ነው ዘጠና አምስት ሺ ነው ስለዚህ አሁንም ሎስ ነው ፕሪቪየስ ር ፌር ቫሉ አጀስትመንታችን ምን ነበር ከዚህ በፊት የሰራ ነው ደግሞ አለ በዚህ በሁለቱ ቦንዶች አንደኛው ወረድ ሁን ስለተሸጠ ዘጠኝ ሺ አምስት መቶ ሰባት የሚሆን ፌር ቫሉ አጀስትመንት ሎስ ነበር ነገር ግን አሁን ዘጠኝ ሺ አምስት መቶ ሰላሳ ሶስት ውስጥ አምስት ሺ አሁን አሁን ከረንት ምን ያደረገው አሁን ከረንት የአንደኛው ቦንድ ወረዴ ተሽጠዋል አሁን ከረንት ግን ግን ሎስ ምን ያክል ነው አምስት ሺ ብቻ ነው እኛ ግን ፕሪቪየስሊ ስንት ነው ብለን አስበን ነበር ዘጠና ሺ ምክንያቱም በዛ ሰዓት የነበረው ፌር ማርኬት ቫሉ ዝቅተኛ ስለነበረ የሸጥነው ቦንድ በጣም ጎድቶን ስለነበረ ፌር ቫሉ ሎሳችን ዘጠኝ ሺ አምስት መቶ ሰላሳ ሰባት ነው ብለን ነበር ከረንት አሁን ግን ስንገመግበው ሎስ ስንት ነው ማለት አምስት ሺህ ብቻ ነው ስለዚህ ከዘጠኝ ሺህ ወደ አምስት ሺህ መቀየር አለብን ለዛ ነው ኔጌቲቭ ኔጌቲቭ ስለሆኑ ሁለቱም ሎሶች ስለሆኑ ፕሪቬሲሩም ሎስ ነው አሁን ያለንም ሎስ ነው ስለዚህ የሁለቱ ልዩነት ፌር ቫሉ አጀስትመንት ምን እናደረጋለ ማለት ነው ዴቢት እናደረጋል ምክንያቱም ዘጠኝ ሺህ አምስት መቶ ሰላ ሰባት ሳይሆን ፌር ቫሉ አጀስትመንት ሎሳችን መሆን ያለበት ከዚህ በኋላ ስንት ነው አምስት ሺህ ይህንን ለማድረግ ከዚህ በፊት በ ሰባት በጣም ከፍ አድርገን ሎስ ሲያደረግ ነውን ወደ ዴቪት አድርገን መዘግበዋለ ስለዚህ ይህንን ለመመዝገብ ምንናቅ ፌድ ቫሉ አጀስትመንት 457 አንላይ ሆልዲንግ ጌን 457 ይሄ ለምንድን ያደረግ ነው በፊት 9537 የነበረውን ወደ ምን ለማምጣት ስለፈለግ ወደ ቲ አካውንት ሰርተን ብና በጣም ቀላል ለምሳሌ ቲ አካውንት ሰርተን ፌር ቫሉ አጀስትመንት ብለን መጀመሪያ ሰባት ክሬዲት ነው አሁን ደግሞ ምን ላይ ጻፍ ነው ዴቢት ላይ ነው ስለዚህ ሁለቱም ባላንስ እንሰራ 5000 ክሬዲት ላይ ይሆናል እሱን ነው እኛ የምንፈልገው ምክንያቱም ከዚህ በኋላ የቦንዱ ሎስ አማውንት ፌር ቫሉ አጀስትመንት አምስት 5000 መሆን ስላለበት ማለት ነው ስለዚህ ፌር ቫሉ ኦፕሽን አለን ማለት ነው ካምፓኒስ ሃቭ ኦፕሽን ቱ ሪፖርት ሞስት ኦፍ ፋይናንሽል አሴት አት ፌር ቫሉ በት it apply on instrument by instrument ነው ስለዚህ የእያንዳንዱ ኢንስትሩመንት የየራሱ ፌር መሰራት አለበት ሀያ ቦንድ ካለን ሀያውም የየራሱ ሀያ ኢንስትሩመንት ካለን ሀያ ኢንስትሩመንቶች መሰራት አለባቸው ኢስ ጀነራ አቫይለብል ኦንሊ አት ታይም ፍ ካምፓኒስ ፈርስት ፐርት ፋይናንሽል ስቴት ኦር ኢንካሪንግ ሊያብሊቲ ማለት ፌር ቫሉ የሚፈቀረው አት ፈርስት ፐርቼዝ ፋይናንሽል ስቴት ሪኮግናይዝ የምናደረገው ነው ኢፍ ካምፓኒስ ይላል ፍ ካምፓኒስቱ ፌር ኦፕሽን ኢ ር ኢንስትሩመንት ት ፌር ኖ አንድ ጊዜ ፌር መጠቀም ከጀመርን ያንን ኢንቨስትመንታችን እስከምናጣው ድረስ በየአመቱ ምን መስራት አለብን ማለ ፌር ቫሉ መስራት አለብን እንዳያችሁት ነው ከሁለቱ ቦንድ አንዱ ተሽጧል ስለዚህ የተሸጠውን ከዚህ በኋላ አንሰራለትም የያዝ ነውን ግን እስክንሸጠው በፌር ቫሉ የምንጠቀም ከሆነ ኦልስ ምን መስረት አለብን ማለት ነው ፌር አጀስትመንት እየሰራ መሄድ አለብን ለምሳሌ ዚስ ካምፓኒስ ቦንድ ይ ሴንትራል ባንክ ጀርማን ሴንትራል ባንክ ን ፕላን ሆልድ ኤደፕት ኢንቨስትመንት ይህንን ቦንድ ለአምስት ዓመት ለመያዝ አስቧል ሁለ015 አሞርታይዝድ ኮስት ኦፍ ኢንቨስትመንቱ ልክ 2015 ዲሴምበር ሰርቲፈርስት ላይ የዚህ ቦንድ አሞርታይዝድ ቫሉ ስንት ነው መቶ ሺህ ነው። ነገር ግን ፌር ማርኬት ቫሉን ስናይ ደግሞ ስንት ነው 13 ሺ ስለዚህ ፌር ማርኬት ቫሉ ከምኑ በልጧል ማለት ነው ከኢንቨስትመንት ወይም ከአሞርታይዝድ ኮስቱ በልጧል ስለዚህ በዚህ ሰዓት እንዴ ነው ጆና ኢንትሪ ዴፕት ኢንቨስትመንት ክሬዲት እናደርጋለን? ን ንሪይድ ንግ አንሪሊይዝድ ሆልንግ ሎስን ፌር ር ኢ ኢንቨስትንት ኢ አ ዲምበር ስለዚህ ከመጀመሪያው ጊዜ ጀምሮ ፌር ቫሉውን የምንጠቀም ከሆነ በዚህ ልክ አጀስትመንት የቅድሙ ግን ፌርቫሉ አጀስትመንት እያለን እየሰራ ነው ማለት መጀመሪያ በአሞርታይዝ ይዘ በሁለቱ መካከል ያለውን ወደ ፌርቫሉ አጀስትመንት እየቀየርን ጌኔ እንድለወሰን ብንልልኮ ነገር ግን አ ርስ ታይም አስቴቱን ወይም ላያብሪቱን አኮርድ ስናደርግ በፌርቫሉ የምንሰራ ከሆነ በዚህ ልክ ኢንቨስትመንቱ ዴቢት ንክሬድት እያደረግን መስራት እንችላለን ማለት ነው ዜን እዚ ያለው ግራፍ ምንድ የሚያሳየን ዴብት ኢንቨስትመንት ላይ ቅድም ያልናቸው ሁለት ክራይቴሪያዎች አሉ ቢዝነስ ሞዳል ቴስት የምንለው ሂል ፎር ኮሌክሽን ይህንን ዴብት ኢንቨስትመንት የያዝ ነው በተወሰነ ኢንተርቫል ካሽ ለመሰብሰብ በተወሰነ ኢንተርቫል ወደ ካሽ ብሎ እንዲመጣ ከሆነ የሚለውን ጥያቄ የስ ይህንም ከመለስ ወደ ሁለተኛው ክራይቴሪያ እንሄዳለን ካራክተሪስቲክስ ኦፍ ፋይናንሽል አሴት ቴስት ኮንትራክል ካሽ ፍሎስ ቅድም ያለው ፕሪንሲፓሉ እና ኢንተረስቱ በተወሰነ ኢንተርቫል ቀስ እያለ ወደኛ እንዲከፍለን አስበን ኮንትራክል ካሽ ብሎ የምንለው ይሄንን ነው ለምሳሌ ቦንድ ከሆነ የዳሴ ግድብን ቦንድ ቢሆንም በየአመቱ ኢንተረስት ዜን በሆነ አመት ደግሞ ከፕሪንሲፓሉ ጋር እንደዚህ ይመጣል ሁለቱም የስ የስ ከሆነ ሆልዲንግ ፎር ኮሌሽንም ከሆነ ኮንትራክል ካሽ ፍሎም ካለው ፌር ቫሉ ኦፕሽን አለ ፌር ቫሉ ማንጠቀም ከሆነ ግን የትኛውን ሜርመንት መጠቀም እንችላለን አሞርታይዝድ ኮስት መጠቀም እንችላለን እንዳትረሱ ፌር ቫሉ ኦፕሽን የምንጠቀም ከሆነ ከመጀመሪያው ጀምረን በፌር ቫሉ ሪከርድ የምናደረገው ስለዚህ ጌን ንድሎ ስንሰራ ዴቢት ክሬዲት የምናደረገው ራሱ ኢንቨስትመንቱ ነው አሞርታይዝድ ኮስት ተጠቅመን ነገር ግን በፌር ቫሉ አጀስት የምናደረግ ከሆነ ግን በሁለቱ መካከል በአሞርታይዝድ ኮስቱ እና በፌር ቫሉ መካከል ያለውን ልዩነት በፌር ቫሉ አጀስትመንት እየተጠቀመ ነው የምንሰራው ማለት ነገር ግን ይሄ ሆልዲንግ ፎር ኮሌክሽን ኖ ከሆነ ወይም ይሄኛው ኮንትራክል ካሽ ፍሎ ኖ ከሆነ ፌር ቫሉ ምን ይሆናል ማለት ነው ፌር ቫሉ እንጠቀማል ፌር ስሩ ኢንካም እንጠቀማለን ማለት ፌር ቫሉ ሜርመንት ነው የምንጠቀመው ሁለቱም ግን የስየስ ከሆኑ የመጀመሪያውም ከተሳካ ጥሩ ከሆነ ሁለተኛውም ክራይቴሪያ ከተሟላ ፌር ቫሉ ኦፕሽን ያለን የምንጠቀም ከሆነ ፌር ቫሉ እንጠቀም ማንፈልግ ከሆነ ግን ወደ አሞርታይዝ ኮስት እንሄዳለን ማለት ስለዚህ ይሄ ግራፍ በጥሩ መልኩ ሜርመንት ኦፍ ደብት ኢንቨስትመንትን ያሳየናል ማለት ኦኬ ውድ ቤተሰቦቼ ኔክስት ኤኩዊቲ ኢንቨስትመንትን ላችሁ መጣለው እስከዛው ላይክ ሼር ሰብስክራይብ ማድረግ እንዳይረሳ